ወደ ናይት ክለብ ምናምን ይሄዱ መጨፈር ምናምን ነው ደስ የሚለኝ ነበር። ግን የዳንስ ፍቅር ያሳደረብኝ ነገር ምንድነው ብለሽ ታስቢያለሽ? በሳቱ እደንሳለሁ፣ ቅዳሜ አታመልጠኝም። የሰንበት ትምህርት ቤት የት ነበራት? ለመጥፎ ነገር ሲሆን እንዴት ነው አታጭምር። ቤተሰብ አያውቅም ነበር እንደዚህ አይነት ነገር እንደምትሰራ? አያውቅም። አላማ የነበረው ኢንተርናሽናል ዳንሰኛ ሆኜ ሀገሬ ማስጠራት ደስ ይለኝ ነበረ። ሁሉም ነገር መዞሩ፣ መጨፈሩ ምናምን፣ ቤት መቀመጥ አልወድም ከባድ ነበር። ደግሞ በዛ እድሜም ተይ ብትባይ የምታይበት እድሜም አልነበረ። ወደ ቤተ ክርስቲያን ህይወት ጭራሽ አላስበውም። ሌላ ሰው አይታየውም፣ ለእኔ ግን ጥቁር ሰው እየታየኝ ነበረ። ይሄ የዳንስ ፍቅር ሰንበት ትምህርት ቤት ውስጥም እየተማርኩ አለ ብለሽ ታስቢያለሽ? እንደ እናቷ ባህላዊ ተወዛዋዥ ነው የምትሆነው ምናምን ይሉኝ ነበር። ዘፈን ባለበት ሄደናለች። መስከረም 17 ታሪክ አለች። በተደጋጋሚ ራሴን ለማጥፋት ሞክሬያለሁ። ስላመንን ነው ምንድን ነው ጸበል እንሂድ ከተባልኩኝ ያ ሰው ለእኔ ጠላቴ ነው። አይደለም ጸበል ቤተክርስቲያን እንሂድ ሲለኝ በቃ በጣም ጠላቴ ነው። ብዙ ጊዜ በህይወታችን ከተመለከትን በቁማችን ጤነኛ እያለን በጣም በብዙ መልኩ ፈጣሪ ሊያስተምረን ይሞክራል። ኢቭን መተኛ ስለማልችል በእንቅልፍ ክኒን ነበር መተኛ። ቴንሳትኩኝ ስነቃ ሬድ ውስጥ ገብቻ ላይ ሲዩ ሲሩ ኤደን ስላንቺ ሳጠራ ለ13 ዓመት ታመሽ ነበር አሉ። ብሞት እንኳን በቃ ሲኦል መግባት ስለማልፈልግ ዌልካም ቱ ቀጨኔ ምናምን የሚለኝ ሁላ ነበር። ጸበል ሰው የሚሄደው መንፈስ ያለበት ሰው ብቻ የሚመስለው ሰው አለ። ግን ማታ ላይ ምልክት አየሁ ሲወጣልኝ ወደ ላይ ነጫጭ ነፍሳት ወጡ 5። በ7 ቀኔ ጤነኛ አደረገች። ኤደን ከእንደዚህ አይነት ሱስ ውስጥ ወጥታ አሁን ዛሬ ያለችበት ደረጃ ላይ እንዴት ደረሰች? ሰላም ጤና ይስጥልን ውድ የኢቲያስ ሚዲያ ቤተሰቦቻችን፣ እንደምን አላችሁ? እንደምን ከረማችሁ? እግዚአብሔር ይመስገን እኛ ጋር ሁሉም ነገር ሰላም ነው። እንደተለመደው ዛሬም አንድ እንግዳ ይዤላችሁ መጥቻለሁ። ዛሬም ከእንግዳዬ የምትማሩት ልዩ የሆነ ነገር ይኖራል። ቆይታችሁን ኢቲያስ ሚዲያ ላይ አድርጉ። ከአፍታ ደቂቃ በኋላ ስንመለስ እንግዳዬ ማናት፣ ታሪኳ ምንድን ነው የሚለውን የምንመለከት ይሆናል። አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ እንደተለመደው ዛሬም ውይይት ይኖረናል። ቆይታችሁን አሁንም ኢቲ አርት ሚዲያ ላይ እንድታደርጉ እየጋበዝኩኝ ቀጥታ ወደ እንግዳ ይገባለሁ ማለት ነው። እንኳን ደህና መጣሽ። እንኳን ደህና ቆየሽ። አመሰግናለሁ። እዚህ መጥተሽ የህይወት ልምዴን ማካፈል ፈልጋለሁ፣ ሌላው ሰው እንዲማሩበት ማድረግ ፈልጋለሁ ብለሽ ስለመጣሽ በጣም አመሰግናለሁ። እኔም አመሰግናለሁ ይህን እድል ስለሰጣችሁ። እሺ፣ በመጀመሪያ እስኪ እንተዋወቅ። ኤደን ማናት? ያው ኤደን አሁን በበፊት ህይወቷ በጣም ብዙ የተማረች አሁን ላይ ደግሞ ያው ከእግዚአብሔር ጋር ወደ እግዚአብሔር ቤት የተመለሰች ሴት ናት። የሰንበት ትምህርት ቤት ህይወት ነበራት? አዎ ነበራት። ለትንሽ ጊዜም ቢሆን የሰንበት ትምህርት ቤት ህይወት ነበራት። በአያት ፈለገ ህይወት መጥመቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ለትንሽ ጊዜ ቢሆን አገልግሎት። ስንት ጊዜ? ትንሽ ጊዜ ሲባል ስንት ጊዜ? አንድ 6 ወር ምናምን። ስድስት ወር ብቻ? አዎ ትንሽ ናት። ምን ያህል እድሜሽ ላይ ነው? እድሜሽ ስንት ነበር ሰንበት ትምህርት ቤት ስታገለግኝ? 15-16 እንደዛ ነገር ነበርኩኝ የዛ ሰዓት። ትንሽ ጊዜ አገልግዬ ከዛ ቀጥታ ወደ ዳንሱ ህይወት ነበር የገባሁት። ኤደን በስንት አመትሽ ነው ወደ ዳንስ ህይወት የተቀላቀልሽው? ቀጥታ ወደ ዳንሱ አልገባሁም። መጀመሪያ ከሰንበት ቀጥታ እንደወጣሁኝ በትምህርት ቤት የመጣ ቲያትር ክለብ ነበር ገረገራ የሚባል እና እዛ ገብቼ ነበር ለትንሽ ጊዜ። ስንተኛ ክፍል ነው? 9 እያለሁ። 9? እሺ። ከዛ ከትምህርቱ ማለንኩም ከቲያትሩ ማለንኩም በመሀል አያቴ ሞቶ ነበር እና አቆምኩት። መሀል ላይ ደህናም ስላልነበርኩኝ ወደ ዳንሱም ወደ እንትኑም አልሄድኩም፣ ቀጥታ ወደ ዳንሱ አልሄድኩም። ወደ ዳንሱ ለመሄድ ብዙ ነገር ፈሽቶብኛል፣ ግን ውስጤ ፍላጎት ነበረ። ወደ ቤተ ክርስቲያን ህይወት ጭራሽ አላስበውም፣ ማለት ወደ ሰንበት መመለስ አላስበውም ነበር። ለምን አላስብሽም? እኔ እንጃ፣ በቃ በጣም አዘነብል የነበረው ወደ አለማዊ ህይወት ነበረ እና ቀጥታ ወደ ዳንሱ ገባው። እድሉ መጣልኝ እንደ አጋጣሚ ሆኖ ጃዝሚን እዛ ገባው ለትንሽ ጊዜ። እዛም እየሰራን እያለ እንደዚህ ቀረጻ ምናምን ሆፕ ማለት ነው። አይ ለብቻው አለ ካምፓኒ ነበር እና እዛ እየሰራሁኝ ቀረጻ ምናምን ሊጀመር ሲል ኮሮና ገባ። ከዛ የዛ ሰዓት አቆምኩት። ነገር ግን ውስጤ ፍላጎቱ ስላለ ቤተሰብ ጋር ምናምን ሆኜ ይሰራ ነበረ። ትምህርትሽን ሙሉ ለሙሉ ነው ያቆምሽው? ትምህርቴን የዛ ሰዓት አቆሚው ነበረ። 9ኛ ክፍል እያለሁ አቆሚው ነበር። በጤና ምክንያት አቆሚው ነበረ፣ ግን በመሀል ላይ ቀጥየው ነበር። ትምህርትም እየተማርኩኝ እዛው በማገኛቸው
ወደ ናይት ምናምን በቃ እንደዚህ ቀጥታ ወደ ዳንሱ አልገባሁም ስልሽ እዛ ከጃዝሚን ከወጣም በኋላ ከኮሮና ከወጣም በኋላ ወደ ናይት ክለብ ምናምን እየሄዱ መጨፈር ምናምን ነው ደስ የሚለኝ የነበረው እና በብዙ ሞክሬያለሁ። በጣም በብዙ ሞክሬያለሁ ወደ አለም ወይ ለመሄድ። አሁን ግን እንዲህ ክለቦች ላይ በዛን ሰዓት ክለቦች ላይ ስትሄጂ ክለብ ላይ ብዙ ጫጫታ ምናምን ይኖራል አይደል? ምን ነበር የሚሰማሽ? እኔ እንጃ በወቅቱ በጣም ደስ ይለኝ ነበረ። በመሀል ደግሞ ይጨንቀኝ ነበር። ለምን ጨንቅሻል? እኔ እንጃ የሰው ፊት በጣም እፈራለሁ እና ሰው ላይ እንደ ሰው ፊት ቀርቦ ምናምን መደነስ እፈራለሁ። ከደነስኩም ከሴት ጓደኞቼ ጋር ምናምን በቃ የዳንሱ ፍቅር ስላለኝ ብቻ እደንሳለሁ። ቅዳሜ አታመልጠኝም ነበር የእኔ ነበረች። በየሳምንቱ እቤት ተደብቄ ምናምን እሄድ ነበር። አባቴ እንዳጋጣሚ ያመሽ ነበር እና እሱ ከሚመጣበት ሰዓት ቀደም ብዬ ወጥቼ ጨፍሬ ምናምን ምንም እንዳልተፈጠረ ቁጭ ብዬ ነበረ የምጠብቀው። ቤተሰብ አያውቅም ነበር እንደዚህ አይነት ነገር እንደምትሰራ? አያውቅም ማለት በቃ እየወጣው መጨፈር መዝናናት ነው ይታየኝ የነበረው። የዛ ሰዓት ፋይሬጅም ስለነበረ በቃ ያ ውጭ ዓለም ነው የሚታይሽ። ብትከለከይም የሚታይሽ ያኛው ህይወት ነበር እና ወጥቶ መጨፈር መዝናናት ፒያሳም ቀረብ ስለሚል በቃ እዛ ነበረ እንትን ምለው ብቻ ከባድ ነበር። ደግሞ በዛ እድሜም ታይ ብትባይ የምታይበት እድሜም አልነበረ አልነበረም። በጣም ፋይሬጅ ነበረ ወደ አስራ ምናምኖች ውስጥ በጣም ያስፈራል። ብቻ ስልሽ ለአንቺ ታይ ስትባይ የሆነ በቃ የሆነ የተከለከልሽ ነው የሚመስልሽ። በጣም ብዙ ስትረሶች ምናምን ስለነበሩብኝ እዛ ስሄድ ነው የምረሳው። ቤተክርስቲያን የሚባል ነገር አይምሮ ውስጥ አይመጣም ነበረ። ክለብ ሲኬድ ገንዘብ ያስፈልጋል። አዎ። አንቺ ደግሞ ተማሪ ነሽ። እንዴት ነበር ሁሌ ለዛውም እንግዲህ ቅዳሜ አታመልጠኝም ብለሻል። ለመጥፎ ነገር ሲሆን እንዴት ነው አታጭም ብር ማለት ከጓደኞችሽም ልትበደሪም ትችያለሽ ምናምን ብቻ አላጣም ነበረ። ሼር አድርገንም ልንጠጣ እንችላለን። ኢቭን ለመጨፈር ብቻ ብለን ስፕራይት አዘን የምንጠጣበት ጊዜ ነበር እና ይህን ያህል ነበረ የዳንስ ፍቅር የነበረ? በጣም በጣም ለአለማዊ ህይወት በጣም በቃ ታዋቂ አላማ የነበረው ኢንተርናሽናል ዳንሰኛ ሆኜ ሀገሬን ማስጠራት ምናምን ነበረ እና ይህን ያህል ነበረ ለመጨፈር ብቻ። በጣም መጨፈር ስለምፈልግ ዳንስ ኒንጃ በጣም ፍቅሩ ነበረኝ። እና ቢያንስ ከዳንስ ከሰንበት ትምህርት ቤት ህይወት ወጥተሽ ዳንስ ውስጥ ከገባሽ በኋላ የዳንስ ፍቅር ካደረብሽ በኋላ እስካቆምሽበት ጊዜ ቢያንስ ስንት ዓመት ይሆናል? ስምንት ዓመት ምናምን። ስምንት ዓመት? አዎ። በጣም ረጅም ዓመት ነው። ረዥም ጊዜ። መሀል ላይ ግን አያቴ እንደሞት አካባቢ አቁሜ ነበር ሁሉንም ነገር ማለት ወደ አባቴ እስኪሄድ ድረስ ብዙ ነገር አቁሜ ነበረ እና የዛ ሰዓት ኖርማል ነበርኩኝ። ግን በመሀል ስምንት ዓመቷን እኔ እንጃ ከባድ ነው። ደስ ይለኝ ነበረ ሁሉም ነገር መዞሩ፣ መጨፈሩ ምናምን። ቤት መቀመጥ አልወድም። ቤት ትቀጫለሽ ስትወጪ ምናምን ስትገቢ ስትገኝ ትቀጫለሽ። ግን አልወድም። ያም ሆኖ አያርመኝም ነበር። ወደዛ ህይወት ነበር አብዛኛውን አደላይ ነበረው። መንፈሳዊውን አላስበውም ነበር። እንደው ግን ኤደን ይሄ የዳንስ ፍቅር ሰንበት ትምህርት ቤት ውስጥም እየተማርኩ አለ ብለሽ ታስቢያለሽ? ምክንያቱም ወዲያው ወጣሽ፣ ወዲያው ነው ወደ ዳንሱ የሄድሽው እና ሰንበት ትምህርት ቤት ስትማሪም ይሄ የዳንስ ፍላጎትሽ ነበር? እንዳጋጣሚ ሆኖ ነበረ ስልሽ በጣም እንደዚህ ፍላጎቱ እንደዚህ ዲፕ ገባበታለሁ ብዬ አላሰብኩም። ግን በቃ ዘፈን ስሰማ ምናምን አያስችለኝም ነበር። እንደው ግን ሰንበት ትምህርት ቤት እየተማርሽ ዘፈን ስትሰሚ ትጨፍሪ ነበር? በቃ ዘፈን ስሰማ ቤት ውስጥ እንደኔ ጨፋሪ የለም። እየተማርሽ እዚህም ሰንበት ትምህርት ቤት እየተማርሽ እዚህም ትጨፍሪ ነበር? ቤት ውስጥ እንደዚህ የሆነ ነገር ምናምን ሲኖር ጨፍር ነበር እና በቃ እንደኔ ጨፋሪ የለም ነበረ። ግን ሞር ወደዛ ነበር ማደለው ከሰንበት ትምህርት ቤቱ ይልቅ አሁን እንደዛ እንደሚናፍቀኝ። ለዛ ነው ቶሎም የወጣሹ? አዎ ቶሎ የወጣሁት ለዛ ነው። ግን የዳንስ ፍቅር ያሳደረብኝ ነገር ምንድን ነው ብለሽ ታስቢያለሽ በሰዓቱ? ውይ በጣም ደስታ ይርቅሻል ማለት የዛ ሰዓት ደስተኛ ልትሆኝ ትቻለሽ፣ ልትመሲ ትቻለሽ። በጣም ደስታ ይርቅሻል። ከብዙ ሰው ጋር ትጣያለሽ፣ ከቤተሰብ ጋር በጣም ትጣያለሽ። ከቤተሰብ ከአባቴ ጋር በጣም እጣላበት ነበረ፣ አንግባባም ጸባይ ነበር እና ይሄኛው ነገር ደግሞ የባሰ ጋፕ ይፈጥርብሻል። ስትረስ በጣም አለው። ዳንሱን እንድታስብ ያደረገሽን ነገር ታስታውሸዋለሽ? ግን መጀመሪያ የሆነ ነገር ሁላችንም ስንጀምር በአይምሯችን አስበን ነው ከዛ በኋላ የምናደርገውና እንደው ምንድን ነው አንዳንዱ ሰው አይቼ ይላል ወይ አንዳንዱ የሆነ መወደው ዳንሰኛ ይኖራል ይላል። ያንቺ ምንድን ነበር? እኔ እናቴን በጣም ነበረ መወዳት እና ውጭ ነበረች እናቴ እስከ ተወሰነ ጊዜ ድረስ እና ስጨፍር ምናምን ማለት እስክስታ ምናምን እንደ ኖርማል ህፃን ልጅ ቤት ውስጥ ስጨፍር ምናምን
عند الناتها بحالي توزاج ممتنو منامني لوني نبرنا الناتي توزاج ناس ناتش نبرتش الناس سامون بتأم فلك نبر في اللقطي عند الناتي بتأم توزاج هني ما جفر منام بقى عند زن نبر فلكي نبره كذا يلي يلي بتأم كفتين يفكر نبر بيه نبر ولا دانس شو ألف فلك زاير مسك بزوج زي يعني كم يومي ما تو دانس إنه تشارلونا سلا دانس يارو دانس بتأم كباد سوس دون انا مين اغرت ايفن اندوم كمتت كمنامن بلاي دانس بتام كبارو دي منغر لاي انكون ييدن مي موسيقى سنسما منامن يون دنشي دنشي يميلي نغر يمطال ولا يالي لجوج حالو ايهن يالو يعني تمرت بيت بتام بسو يطلعي نبر مكنياتهم زفن سيكفت منام ما الميدا لا يجفرك منام اللي يدشلالو ايهن يالو تمرت بيت است መዛፈን ከተከፈተ ምናም በቃ እየጨፈርኩ ማንንም አልሰማም ነበር ዘፈን ባለበት ሄደናለች እንደ በቃ አደንሳለሁ የሷይንም እየፈረው ግን በቃ ዘፈን ከሰማው ያስችለኝም ነበርና ይሄን ስለ ዘፈን ሲነሳ ሄደንም አብራት እንነሳለች እንነሳለች በቃ እቺ ልጅ ምናም በቃ ቀበጥ ነው መስላቸው እኔ መደነስ ብቻ ነበር የምታየኝ እዛ ሰዓት ጭንቀቴን ለመርሳት የግድ መደነስ አለብኝ የሆነ ነገር ከተፈጠረ እሱን ለመርሳት የግድ መደነስ አለብኝ እንደዛ ነበር ለኔ ማለት ነው የነበረው እኔ ራሴ አሁን በጣም እየጓጓ መጣው ኤደን ከእንደዚህ አይነት ሱስስጥታ አሁን ዛሬ ያለችበት ደረጃ ላይ እንዴት ደረሰች የሚለው ነገር በጣም ማወቅ ፈልኩኝና ተመልካቾቻችን ፕሮግራማችን ቆይታችን አላለቀም ይቀጥላል ህይወቴ ያስተምራል ህይወቴ ይለውጣልና ለሌላ ሰው ማካፈል ፈልጋለሁ የምትሉ አካላት ወጣቶች ካላችሁ በስር በመናስቀምጥላችሁ ስልክ ቁጥር እየደወላችሁ መታችሁኛ ጋር እየቀረባችሁ ህይወታችሁን ማካፈል ትችላላችሁ ካፍታ ደቂቃ በኋላ سنመለስ ኤደን ከእንደዚህ አይነት ሱስ እንዴት ነው የወጣችሁ የሚለውን የምንመለከት ይሆናል ቆይታችሁን ኢቲአርት ሚዲያ ላይ አድርጉ ተመልሰናል ተመልካቾቻችን አሁንም ቆይታችን አላለቀም ይቀጥላል ኤደን ስላንቺ ሳጣራ ለ13 አመት ታመሽ ነበርአሉ አዎ 13 አመት ማለት በሙዚቃ ህይወት ውስጥ ይያለሽ ነው አዎ ከዛ በፊት አራተኛ ክፍል ይያለው ወድቄ ሹልድንጋይ ልቤ ላይ መታኝና ከዛ በኋላ ከዛ ጊዜ በኋላ ራሴን ስት ነበር በጣም በተደጋጋሚ ታመም ነበር እና ብዙ ጊዜ ራሴን ስታለው በጣም ልቤን ይደክመኛል ሆስፒታል ሲሄድ ምናምን አይታወቀም ህመሜ አንዴ ስትረስ ነው አንዴ ልብ ነው አንዴ ደግሞ ኢፒሊፕሲ ነው ባል ነበርና አልታወቀልኝም ነበር ህመሜ በጣም ባለ 13 አመት በጣም ተሰቃይቼበት ነበር ግን በሚገርምሽ ሁኔታ ትምርት ስማር ምናምን ወድቀ ነበር ማለት ይጥለኝ ነበር ግን ዳንስ ሰራ አይጥለኝም በጣም ደና ነበር ሆነው ልብ የሚደክመኝ ምናምን ደረጃ ሰውጣ ኢቭን ይደክመኝ ነበር ግን ዳንስ ሰራ እንደዛ ያንን ያህል ሰራ ምናምን ምንም አይመስለኝም ነበር ልመጣልሽ ነበር ልብሽን እየታመምሽ እንዴት ነበር መጫፍር ይልሽ ነበር እኔ ራሴ አዎ እኔም በጣም ይገርመኝ ነበርና ስዳንስ ምናምን ምንም አይመስለኝም በቃ የዛ ሰዓት ጫፍሬ ጫፍሬ ምናልባት ማታ ላይ ሊያመኝ ይችላል እንጂ ሌላ ምንም ህመሙ ምናምን ስሜቱ አይመጣልኝም የዛ ሰዓት ግን እንደዚህ ኖርማል ትምርት ላይ ሰሆን ምናምን በጣም ወድቃለሁ ኖርማል ቤት ውስጥ ራስ የሆነ ነገር ሲነሳ ወድቃለሁ በሱ የተነሳ በጣም ብዙ ለ13 አመት በጣም ብዙ ህይወት ነው ያሳለፍኩት ስትረስ ውስጥ ገብያለሽ መድኃኒቶች ያሉት ሳይድ ኢፌክቶች በጣም ከባድ ናቸው እና በተደጋጋሚ ራሴን ለማጥፋት ሞክሬያለሁ በህመም ምክንያት በቃ የሰው ሸክም ሆን ያስጠላሻል በየሳምንቱ ቼክአፕ በየሳምንቱ ለትምርትሽና ቆመሽ ስትሄጂ ለሶስት አመት ትምርቴና ቆሚያለሁ በዚህ ህመም ምክንያትና በጣም ከባድ ህመም ነበር ምንም አይሉሽም አሁን ህክምና ላይ ስትሄጂ ልብ ነው ልብ ከባድ ነገር ነውና ምን ነበር የሚሉሽ ይሄን ሁሉ አመት ስትመላለሽ እነሱም አላወቁትም ህመሜን እንደዚህ ኢንኬዝ ዘልቀው አልገቡትም ማለት አልገባቸውም እነሱም ህመሙ አንዴ ስትረስ ነው ነው የሚባለው በቃ ልብም ነው እንዳይሉ ኖርማል ሲሄድ ኖርማል ተሆናለች ልቤ ከዛ በኋላ ግን የሚደክመኝ ልቤ ነው የሚታወቀኝ ልቤ ነው ግን በቃ አልታወቀልኝም ነበር ህመሜ ብቻ መድኃኒት ይሰጠኛል በየሳምንቱ ሲሄድ ለቼክአፕ ሲሄድ መድኃኒት አለ ከባድ መድኃኒት ነው በጣም መድኃኒቱ በጣም ከባድ ነው ኢቭን መተኛ ስለማልችል በእንቅልፍ ክኒን ነበር መተኛው ከ13 አመት ሙሉ በእንቅልፍ ክኒን ነበር መተኛው ከባድ ጊዜ ነበር ያሳለፍኩት እውነት ነው በጣም አንደኛ ነገር ልብ ነው ሁለተኛ ነገር ደግሞ ህክምና ላይ ስትሄጂ ምንም አይነት ህመም የለብሽም ነው የምትባዩ ስትወጪ ደግሞ ህመምሽ ይጀምራል ይሄን ከምን አንጻር ታይዋለሽ ምን አስተዋልሽ አሁን ነው በፊቱ በቃ ይሄ ህመም ነው ህመም ነው ለሐኪም ቤት ለኔ ቤቴ ነበር ጸበል ሜድ አላሰብሽ ጣላቴ ነበር ጸበል ኒድ ሚለኝ ሰው ጸበል ኒድ ከተዋልኩኝ ያ ሰው ለኔ ጣላቴ ነው አይደለም ጸበል ቤተክርስቲያን ኒድ ሲለኝ በቃ በጣም ጣላቴ ነው ለምን
እኔ እንጃ ይከብደኝ ነበር ግን እንደሱ ሞኝ በዛ ህይወት ውስጥ ሆኚ ካወቅሹ ወልደ ነጎድጓድ ያሳ እዛ በሩ ጋር ሰላም ኃጢአተኛ ነኝ ወደ ውስጥ መግባት አልችልም በቃ እኔ ኃጢአተኛ ነኝ ብዬ ስለማስብ ግን አልቅሼበት በሩ ጋር ሆኚ እሄድ ነበር ግን ጸበል መሄድ ምናምን አላስበው ቀበሄድ ራሱ ማን ሰይጣን አለብኝ እንዴ ነው ጸበል መሄደው ምናምን ብዬ ጣላ ነበር ጸበል ንድ ሚለኝ ሰው ለኔ ጣላቴ ነበር ብዙዎቻችን ኃጢአት አለብን ብለን ወደ ቤተክርስቲያን አንቀርብ ቤተክርስቲያናችን ኃጢአተኞችን ነው የምትፈልገው በደለኞችን ነው የምትፈልገው እዚህ ጋር ደግሞ እንደነሳሽልኝ ሐሳብ እኔ ሰይጣን አለብኝ እንዴ ጸበል ሰው መሄደው መንፈስ ያለበት ሰው ብቻ የሚመስለው ሰው አለ እኔ ከነዛ ሰዎች ውስጥ ነበርኩ እና ሰይጣን አለብኝ እንዴ እንሂድ መጥቶልኝ ምናምን በጣም ጣላ ነበር ከሰው ጋር ለስሙ መስቀል አንገቴ ላይ አለ ግን እንደዚህ የዘለቀ ክርስቲያን አልነበርኩም አይደለም የዘለቀ ትንሽ ይውቀት እንኳን ያላት ክርስቲያን አልነበርኩም ግን በቃ ጸበል እንሂድ ምናምን ካሉኝ ከዛ ሰው ጋር አጣላለሁ አዎ የብዙዎቻችን ካንቺ ብቻ ሳይሆን በጣም ከብሶው ነው የሰማሁትና ጸበል እንዴ እኔ መንፈስ አለብኝ እንዴ አዎ ምግብ ለመኖር ምግብ መብላት አለብና ቢያንስ በቀን አንዴ ነፍሳችንም ውስጣችንም እንዲታደስ ቢያንስ በሳምንት ውስጥ አንዴ ጸበል ያስፈልጋል። ሰው ስለታመመ ብቻ አይደለም ጸበል ሄዶ ስለታመመም ብቻ አይደለም ምን በለው መብላት ግዴታ ስለሆነብን ነው። ለኛ ለኦርቶዶክሳውያን ደግሞ ጸበል ግዴታችን ነው ግን እንዳልሽ ነው ብዙዎቹ ከመንፈስ ጋር ያያይዙታልና እንደዛ አይደለም። መንፈስ ያለበት ብቻ አይደለም የሚጠመቀው ያው ምስክርነትም ኤደንም እየሰጠችን ነው መስከረም 17 ታሪክ አለሽ አዎ መስከረም 17 ስንተኛው መተመረት ማለት 2015 2015 አዎ ምን ነበር መስከረም 17 የተፈጠረው የመስቀል ቀን ነው እንዳጋጣሚ ሆኖ ደመራ አላበራውም ነበር የመስቀል ቀንም በጣም ቀፎይ ነበር ያለው ቀኑና ሄጄ ፊልም አስጭናለሁ እመጣለሁ አያለሁ ተኛለሁ ከዛ ማታ ላይ እራት በልተን ምናምን አባቴ እንዳናደር ብዮ ከገባው በኋላ በቃ ወደ ላይ ማለት ጀመረ ማያቆም ወደ ላይ ከዛ የዛ ሰዓት ስደክመበት አባቴ ሆስፒታል ይዞኝ ሄደ ራሴን ሳትኩኝ ስነቃ ሬድ ውስጥ ገብቻ ላይ ሲዩ አይሲሩ እና በቃ በጣም ከባድ ጊዜ ነበር ይዛኔ እንደ ቀልድ 7 ቀን የተኛሁት አይሲሩ ሙስ አይሲሩ ግን በጣም ደፋር ነበርኩኝ ተነስቼ እሄድ ነበር መነሳት አይቻልም ካልጋ ላይ ተነስቼ ስራመድ ወደኩኝ ሽንት ቤት ውስጥ ድጋሚ ከዛ እንዳትራመጂ ምናምን ተባልኩኝ ጭራሽ እግሬ መስራት አቆመ መድኃኒት በዛብኝ ጠዋት 10 ፍሬ ምሳ ሰዓት 10 ፍሬ ማታ 10 ፍሬ ነበር የምወስደው ምን ታመምሽ ብለው ነው አይሲሪውን ውስጥ ያስገቡሽ እነሱ የሚጥል ህመም ነው ያሉኝ የዛ ሰዓት ከልቡ ጋር ማይገናኝ ሌላ ህመም ደግሞ ሌላ ህመም ማለት አልታወቀልኝም ነበር የዛኔ ህመሙ እና የሚጥል ህመም ተብዬ ነው እዛ የገባሁት ከዛ በጣም ከባድ ጊዜ ነበር እዛ የነበረው መብላት አልችልም መጠጣት አልችልም በቃ ወደ ላይ ነው ሁሉም ነገር ወደ ላይ ነው የሚለኝና ኢቭን በትቦ ነበር መድኃኒት ሚጋባልኝ የነበረው በጣም ከባድ ጊዜ ነበር ከዛ መጨረሻ ላይ በቃ ቱጣ ወደ ቤት ታዋልኩኝ ቀጣሮ ተሰጥቶኝ ወጣው ሶጣ አይኔ ራሱ መታየት አቆመ የሆነ በቃ ብዥ ነው የሚልብኝ እንጂ እንደ ኖርማል አይታየኝም ነበር ከዛ ቤት ገባው ቤትም ገብቼ መተንፈስ በጣም ትንፋሽ በጣም ከባድ ነበር መድኃኒቱም ስላደከመኝ እንቅልፍ ብቻ ነበር የሚወስደኝ እና ውሃ ልጠጣ እችላለሁ ምግብ አልበላም በቃ ያምረኛል ሲመጣ ግን አልበላም አሰራለሁ አምሮኝ ግን ይመጣል አልበላም በጣም ከባድ ጊዜ ነበር እንደሱም ሆኖ የዛን ነበር በጣም ከባድ ጊዜ ስለነበር ፈርቼ ነበር ማሞትም በጣም ፈራ ነበርና ውዳሴ ማርያም ይዤ ከሷ ጋር ነበር ማወሬ ነበረው በተኛም የሆነ በቃ በነቀው ሰዓት ህመሙ በጣም ያሰቃየኝ ነበር ጭንቅላቴ ሰውድ ከተመታውታለና በጣም ያሰቃየኝ ስለነበር እሷን ይዤ በጣም አወራት ነበር በቃ አንድ ሰላንቺ ሳጣራ ምን ሰማው ንሳ ሳልገባ አንድ ዓለማዊ የሆነ ሰው ዓለማዊ ማለት በጭፈራ ውስጥ የነበረ ሰው ለዛውም ቤተክርስቲያን እንሂድ ጸበል ቦታ እንሂድ የሚባል ሰው ጣላቴ ነው እስከማለት የደረሽ ልጅ ነበር ሰው በዛ ሰዓት ንሳ የሚለው ነገር እንዴት መጣልሽ እንዳልኩሽ ቢያንስ ትንሽ ጊዜም ቢሆን ሰንበት ትምህርት ቤት ተመረያለሁ እና የሲኦልን ሰዓት በጣም ነው ፈራው የነበረው የዛ ሰዓት በቃ በሞት ሲኦል ነው መጋባው ብዬ ምክንያቱም በጣም ብዙ ኃጢአት አለብኝ የሚያቀኛቀኛል በዛኛው ህይወት እና በሞት እንኳን በቃ ሲኦል መግባት ስለማልፈልግ ውዳሴ ማርያም ይንሺ ንስሐ አባት የለም ማለት በዛ ሰዓት ተነስቼ መሄድ አልችልም ኢቭን ተነስቶ መሄድ አይደለም ቀና ማለት አልችልም ነበርና ውዳሴ ማርያም ይዤ ለሷ ነበር ያለቀስኩ ምንግራት ሁሉንም ነገር
ሳን በቃ ንሳሳ ተስከብልነት ለጋይኝ ነው ለሃጢያተኞች አይደለ አንቺ የተፈጠርሽላት ነበርና በጣም አለቅስባት ነበር አፈራ ነበር ብቻ ሲውል ሰዓትም በጣም ነበር መፈራይ ነበር ያስተዋልሽ ስትታመሚ ነው አልጋ ላይ ስትወድቂ ነው እግዚአብሔር ባንድም በሌላም ያስተምራልና በኖርማል እንደዚህ ቀጥታ በጋው እንዳልኩሽ ሰንበት ገብቼ ወደ ወጣው ሰው ነኝና እንደዚህ ቀጥታ በጋው ኖርማል ነበር ለኔ ግን እግዚአብሔር ላስተምር ሲፈልግ ትንሽ ቆንጠጥ ያረክሻልና ለኔ ያች ነበረች ያችን ፈተና እንዳልፋት ነበር ያደረገኝና ብዙ ጊዜ በህይወታችን ከተመለከተን በቁማችን ጤነኛ ያያለን በጣም በብዙ መልኩ ፈጣሪ ሊያስተምረን ይሞክራል አንሰማ ስንለው ግን በሚገባን መንገድ ደግሞ እየመጣ ያስተምረናል ያው እግዚአብሔር እንግዲህ ሁሉንም ነገር የሚያደርገው ለዓላማ ነው ለኛው ነው እና እንዴት ነው ከዛ ህይወት የወጣችው የሚለውን ካፍታ ደቂቃ በኋላ ስንመለስ የምትነግሪን ይሆናል ተመልካቾቻችን በጣም ብዙ ነገር እየተማራችሁ እንደሆነ ተስፋ አደርጋለሁ ህይወቴ ያስተምራል እናንተ ሚዲያ ላይ ቀርቤ የህይወት ልምዴ ማካፈል ፈልጋለሁ የምትሉ ወጣቶች ሌሎችም ካላችሁ በስር በመናስቀመጥላችሁ ስልክ ቁጥር እየደወላችሁ እኛ ጋር መታችሁ መቅረብ ትችላላችሁ ማለት ነው ኤደን አሁን ላለችበት ህይወት እንዴት ነው የደረሰችው የሚለውን ካፍታ ደቂቃ በኋላ ስንመለስ የምንመለከት ይሆናል አብራችሁን ቆዩ ተመልሰና ለተመልካቾቻችን ቆይታችሁን አሁንም ከኛ ጋር አድርጉ ቀጠሮ ተሰጠሽ ቤት እንድትገቢ ከዛ ሰይ ተፈጠረው ምንድነው ከዛ ቤት በገባሁኝ በሳምንቴ ድጋሚ በጣም ታመምኩኝ በቃ መተንፈሳቀተኝ በጣም ታመምኩኝና እዛው የነበርኩበት ሆስፒታል ገባሁ አቤት ሆስፒታል ነበር እዛ ስገባ እግሬን ምናምን ሲነኩት በቃ አንቢ ብሎኝ ነበር ማለት አይታዘዝም ነበር እነሱ ይሄን አልጠበቁም ነበር ከዛ በጣም መተንፈሳቀቶኝ ነበርና ወደ ጳውሎስ ሆስፒታል ሄድኩኝና እዛ ትሪያጅ ሆኜ እየተለካውኝ ደሜ ምናምን እዛው ሶስት ይወደኩባቸው ወዲያው ማለት ከዛ እዛ ሰዓት አይሲዩ አስገቡኝ እዛ በገባሁበት ሰዓት በቃ የኦክሲጅን መጠኔ በጣም ዝቅ ብሎ ነበርና ሌላ ሰው አይታየውም ለኔ ግን ጥቁር ሰው ይታየኝ ነበር እዛ በነበርኩበት ታኝተሽ አው ታኝቼ ኦክሲጅኑ አጠገብ ይታየኝ ነበርና በቃ ለሞት ነው ብዬ ደምድሜ ነበር እዛ ሰዓት በጣም አለቅስ ነበር ከዛ ብቻ ነጋ ያቀን እንደም በዛ በኦክሲጅን ምናምን ነጋ ከዛ መውጣት ከፈለክሽ አለኝ ዶክተሩ ተራመጂ ሲለኝ እንዴት እንደሆነ አላውቅም ብድግ አልኩኝ አጎቴን ይዤ አባቢ ነው የምለው እሱን ይዤ ተነሳሁኝ ብድግ ብዬ መራመድ ጀመርኩኝ ከዛ በቃ ትውጣ ምናምን ተባለና ቤት ገባሁ ቤት ገብቼም በቃ እንትን አላልኩም ለየሆነ ቀን ብቻዬን ነበርኩኝና ስነሳ ለሽንት ወደኩኝና ድጋሚ ያን ጭንቅላቴን ተመታሁኝ ብረት መታኝና በጣም ታመምኩ ከዛ ወደ አያት ላለው ቤት ተወሰድኩኝ እዛ እንደሄድኩኝ በቃ በጣም ከመልሽ በላይ በጣም በቃ አላቅም ቃል የለውም ማለት የነበርኩበት ሁኔታ ለኔ ቃል የለውም ነበር በጣም ታመሜ በቃ እሞታለሁ እንጂ ተርፋለሁ ያላልኩበት ጊዜ ነበር ያ ደግሞ ድጋሚ ገብቼ ቆጣሁኝ በኋላ ሆስፒታል ከዛ እግዚአብሔር ሲረዳኝ ለሊት ላይ ደግሞ እዛ አቤት በሄድኩበት ሰዓት ለሊት ላይ ትንፋሽ ቆመ ቀሞታለሽ ታብሎ ማልቀስ ጀመረ ግን በመሃል እንደሚረጋጋ ሰው ያስፈልጋልና ያጎቴ ሚስት በክዳን ውሃ በክዳን ጸበል የቃጽላ ማርያም ጸበል ከጎረቤት የመጣ ነበር አፌ ላይ ስታረግልኝ ጥቁር ነገር ወጣኝና ትንፋሽ የተመለሰ ወደ ላይ ነው አዎ የዛ ሰዓት ትንፋሽ የተመለሰና ይሄ ምልክት ነው ታውቃለ ለሊቱ ሙሉ እንደዛ ወደ ላይ ሲለኝ አደረ ከዛ ጧት ላይ ቃጽላ ማርያም ሄድኩኝ እዛ ሲሄድ ታዝዬ ነበር ሄድኩት ምክንያቱም አልራመድም ነበር ራሴን ችሎ መሄድ የለም ከዛ እዛ ሄድኩኝ ከኛ ጀርባ ነበረች ቃጽላ እዛ ሲሄድ በቃ በጣም ብዙ ነገር እኔ ተለወጠው ጸበል ጠጣው ተጠመኩኝ ጠጣው የመጀመሪያ ቀን ግን ደስ ሆኖ ወጣል ግን ማታ ላይ ምልክት አየው ሲወጣልኝ ወደ ላይ ነጫጭ ነፍሳት ወጡ አምስት በህልምሽ ነው ኖ በባውኒ እሺ ወጡና ከዛ የዛ ሰዓት ምግብ መብላት ጀመርኩ እነሱ ሲወጡልኝ የዛኑ ቀን ለኔ ታምሯን ስትገልጽልኝ እና ደም መታኝ የዛ ቀን ግን እዛ ንጹህ ያልሆነ መጠመቂያ አለና እግዚአብሔር ሲፈቅድ እዛ ገባሁኝና እዛ ገጠመኩኝ በሶስት ቀኔ መራመድ ጀመርኩ ስትሄጂ ቃጥላ ማርያም ስትሄጂ ምንም መራመድም መብላትም ምንም ነገር አትችይም ነበር በሶስተኛው ቀን ግን መራመድ ቻልኩኝ እግዚአብሔር በቃ የሆነ ቀን በጣም ተስፋ ቆርጪ አዝሎኝ ሲያልፉ ቤተክርስቲያን ዋጋ ሆኚ አባክሽ ቢያንስ እግሬን ፍችልኝ አልኳት የሶስተኛው ቀን የዛ ቀን እግሬን ፍችልኝ ቢያንስ ልራመድ አልኩኝና
ተጠምቄ ስወጣ ለመራመድ ስሞክር ወደኩኝ። ከዛ በኋላ ግን በቃ እንደምንም ብዬ ጫክኝ ተራመድኩኝ። ከዛ በቃ በእግሬ መሄድ ቻልኩኝ። የዛ ጊዜ እንደምንም ቀስ እያልኩኝ ቻልኩኝ። እግዚአብሔር ደግሞ ረዳኝና በሰባተኛው ቀን ሙሉ ለሙሉ ጤነኛ ሆንኩኝ። በቃ ከሁሉም ነገር ነፃ ሆንኩኝ እና ወደ ቤቴ ተመለስኩ። መድኃኒቱም አቁሜ ነበር የሄድኩት። ስሄድ ያለ መድኃኒት እንዳትንቀሳቀሽ ነበር የተባልኩት። ሲጀመር መድኃኒት አቁሜ ነበር የሄድኩት፣ ብሞትም እሱ አደጅ ልሙት ብዬ ማለት እና ብዙ ጊዜ ማለት ሲባል ሰማ ነበር በፊት ቃጥላ ማርያም እንደዛ ዓለማዊ ህይወት ውስጥ ሆኜ ሲባል ሰማ ነበር። ግን የመሄድ ሀሳብ ምናምን የለኝም አይደለም ቃጥላ ሌላም ጸበል የመሄድ ሀሳብ የለኝም ነበር። እና በሰባት ቀኔ ጤነኛ አደረገች። ከዛ ተመለሽ አሌሽም ደግመሽ ግን ህክምና ቦታ አልሄድኩም ድጋሚ ማለት ወደዛ ህክምና ቦታ ላለማየት ድጋሚ አልሄድኩም። ሲጂሪ ድረስ አመቱ ሙሉ አሌሽ ማህል ማህል ላይ ታመሜ ነበረ። ማለት እንደዚህ በዛኛው ኬስ ሳይሆን በሌላ ኬስ ታመሜ ነበርና የዛ ሰዓት ሄጃለሁ እንጂ ይሄ ቼክ አፕ ምናምን የሚባል አልጀመርኩም። ህመሙስ አሁን ልብሽን ያምሽ ነበር፣ የሚጥልሽ በሽታ ነበር። እነሱ እስከ ሰባት ቀን ቆይታ በኋላ ቀርተዋል። ምንም የለም እግዚአብሔር ይመስገን ቀርተዋል። ቢያንስ ልቤ ሊደክመኝ ይችላል፣ ግን መጣሉ ለደረጃ የለም መጣሉ ደረጃ አልደረሰም። እግዚአብሔር ይመስገን፣ እግዚአብሔርም ፈቅዶ ማለት በጣም ጭንቀት ካላበዛው በስተቀር ከአቅሜ በላይ ካልተጨነኩ በስተቀር አልወድቅም፣ ጭንቀትም ስለሚጥል ማለት ነው። ከሰባት ቀን በኋላ ተመልሰሽ ቃጥላ ማርያም አለሽ ነው? ሄጃለሁ፣ ለምስክርነት ሄጃለሁ። ህዳር ጽዮን እንላለን ሄጄ ነበረ እና ለምስክርነት ማለት ንጹህ ስላልነበርኩኝ ወደ መቅደሱ አልደረስኩም ነበር እና ለምስክርነት መቅደሷ ጋር ስደርስ እንባዬን መቆጣጠር አቃተኝ። በቃ እንዴት ብዬ ላውራ ለአባ ነገርኳቸውና ወረድኩኝ ትቼ ማለት ነው። በጣም ብዙ ነገር ነው ያደረገችልኝ ለኔ። ከዛ ህመም መገላገሏ ብቻ ሳይሆን ድጋሚ ያንን አለም እንዳላየው አድርጋ ነው በቃ ወደዚህ ህይወት የመለሰች። ከዛ በኋላ ሰባት ቀን አንቺ ግን ሆስፒታል ስትገቢ እና ቃጥላ ማርያም ስትሄጂ ዳንስ አቆማለሁ ብለሽ አስበሽ ነበር? አላሰብሽም? ከዛ በኋላ ከዛ ከሰባት ቀን ቆይታ በኋላ ምን ተሰማኝ? ስለ ዳንስ ሙዚቃ ስትሰሚ አስጠላኝ በጣም እንጃ በቃ ምን ልበልሽ፣ ቃል ራሱ የለውም። በጣም ነው ያስጠላኝ ሳስበው ሁላ ገና በቃ ምን ነበርኩ ምን ሆኜ ነው ያልኩት። ይቀፍ ነበረ በጣም የነበረኝ ህይወት ያስጠላል በጣም። እግዚአብሔር ይመስገን ሰው እግዚአብሔር መዳኛችንን ካመጣልን ካቀረበልን የ13 ዓመት ስቃይሽ በሰባት ቀን መገላገል ማለት እውነት ይሄ ከምስክርነትም በላይ ነው። በጣም እናታችን ምንም አይሳናትም። አዎ በጣም እና በጣም የሚገርም ነው። 13 ዓመት ሙሉ ሲያስጨንቅሽ የነበረ ህመም አለ፣ ከህመሙ ባሻገር ደግሞ ሱስ አለ፣ የዳንስ ሱስ አለ። እና ሁሉንም በሰባት ቀን ብቻ ነው የጣለችው። ይሄ ምንድን ነው የሚያሳየው? እምነት ነው። እምነት ካለን ብዙ ቦታ ስለሄድን አይደለም፣ ወይ በጣም ብዙ ረጅም ጊዜ ጸበል ስለተቀመጥን አይደለም፣ ስላመንን ነው። ምንድን ነው በጸበሉ ድናለሁ ብሎ ያመነን ይድናል። አልድንም ብሎ እየተጠራጠረ መሄድ ደግሞ አይድንም። ሶ እዚህ ጋር በጣም ሳላደንቅ ማላልፈው እምነትሽ ነው። እግዚአብሔር ከዚህ በላይ እምነት ይጨምርልሽ። ምን ተሰማሽ ከዛ በኋላ ከዳንሽ በኋላ የነበረውን ነገር ስታስቢ፣ ወጥተሽ ያለሽበትን ህይወት ስታስቢ ምን ተሰማሽ? እኔ በጣም በቃ እኔ እንጃ አላሰብኩትም ነበረ። ማለት እንደዚህ አይነቷን ኤደን አላሰባትም ነበር ጭራሽ፣ በህልሜም መታም አታውቅም ነበረ እና በቃ እንደዛ ስድን አልቅሼ በቃ የተናገርኩት ምን ሆኜ ነበረ ብዬ ነው ያሰብኩት። ያለፈው ዘመን አይቆጨኝም፣ ምክንያቱም ተምሬበታለሁ። ወደኋላ እንዳልመለስ ያደርገኛል ማለት ጓግቼ ወደኋላ እንዳልሄድ ያደርገኛል። አንዳንድ ሰው አሁን ይመለስና ወደ ክርስትናው ግን ያን ነገር ሳያይ ሲመጣ ሌው ብሎ ይሄዳል። እኔ ግን እንዳላየው አድርጋ ነው የመለሰችኝ እና እግዚአብሔር ይመስገን ለዚህ ስላበቃችኝ። አሜን። ስለ አንቺ መዳን ስለ ሁሉ መዳን እግዚአብሔር የተመሰገነ ይሁን። ያው እመቤታችንን የሰጠን እሱ ነው፣ ክብር ምስጋና ለሱ ይሁን። አሁንስ ሄደን ከተመለሰች በኋላ ሁሉ ነገር ከተፈታላት በኋላ መንፈሳዊ አገልግሎቷ ወይም መንፈሳዊ ህይወቷ ምን ይመስላል? አሁን ላይ ጽራሪያም የሚባል ግሩፕ ማህበር አለን እና እዛ ላይ ትምህርት ክፍል ሆኜ እሰራለሁ። ማለት ከማነባቸውም ከተማርኳቸውም በህይወቴ ከእነሱ ላይ አካፍላቸዋለሁ ላሉት ለማህበርተኞቹ እና በመንፈሳዊ ህይወቴ ከበፊት አንጻር አሁን ጠንክሬያለሁ። አይገናኝም ጭራሽ። አረ በስመ አብ ጭራሽ ሰው ሁላ አያምነኝም ነበር። ያዝልቅልሽ ምናምን ዌልካም ቱ ቀጨኔ ምናምን የሚለኝ ሁላ ነበር እና ትሞታለች እንጂ ትተርፋለች ያለኝ አልነበረም እና ብዙ ሰው አያምነኝም እስቲል አሁን ድረስ
ብዙ ነገር ስታረጊ ምን ነው ወደፊት ማግባት አትፈልጊም ይሉሻል ብዙ ነገር ስታረጊ እና ወደ መንፈሳዊ ህይወት ስትመጪ በጣም ከባድ ነው እንዲቀላል አይደለም ብዙ ፈተናዎች ይገጥሙሻል በቤተሰብ ፈተና ይገጥሙሻል በጓደኛ በትምህርትሽ ፈተና ይገጥሙሻል እና ብዙ አላመነኝም እኔ ግን እግዚአብሔር ይመስገን አጠንክሮኝ ትምርት ክፍል ማለት እንግዲህ ትልቅ ነገር ነው አትችም ማለት መጀመሪያ እንትን ስባል አላመንኩም ነበር ማለት እንዴት ብዬ ይችላልው ምናምን ብዬ ነበር ግን ከእግዚአብሔር ጋር እንግዲህ ሁሉ ነገር ሰላም ይሆናል ባንቺም እንግዲህ ተመልካቾች የሚያንቺን ህይወት ያዩ ነው በጣም ብዙ የሚለወጡ ልጆች አሉ ምክንያቱም አንዳንዶች መለወጥ ይፈልጉና መንገዱ የጠፋባቸው ምን ማድረግ እንዳለባቸው ያላወቁ በጣም ብዙ ወጣቶች አሉና ያንቺም ትምርት እነሱን እንደሚያስተምር ምንም ጠረጥር የለኝም እንደ ኤደን ህይወቴ ያስተምራል ከዚህ ህይወት ነው የወጣው ተለውጫለውና ለማበረሰቡ ማካፈል ፈልጋለሁ የምትሉ ወጣቶች ሌሎቻችሁ ከዘር በመናስቀመጥላችሁ ስልክ ቁጥር እየደወላችሁ እኛ ጋር መምጣት ትችላላችሁ እኛ መልሰን እናንተ ለምመን ለተመልካች እናቀርባችኋለን ማለት ነው አሁንም ቆይታችን አላለቀም አብራችሁን ቆዩ በድጋሚ ተመልሰናል ከኛ ጋር ጥሩ ቆይታ ያደረጋችሁ እንደሆነ ባለሙሉ ተስፋ ነኝ ማለት ነው ኤደን ካለማዊ ህይወት መተሻል ሴትነት አለ ሲጨመር ደግሞ ፕላስ መንፈሳዊነት አለ በጣም ከባድ ነገሮች ናቸው ሴትነት መንፈሳዊነት እና የበፊት ህይወትሽ እነዚህን ሶስቱን ነገር እንዴት አቻችለሽ ዛሬ ላይ ደረሽ ለሴት ወጣቶችም ለወጣቶች ለምመናንም እንደዚህ አይነት ህይወት ውስጥ ላሉት ምን መልእክት አስተላልፊያለሽ ሲጀመር እኔ ቀጥታ ማለት ወዲያውኑ ብዙ ነገር አልተውኩም ነበር ለምሳሌ ሱሪ መልበስ ምናምን አልተውኩም ነበር እንድጠነክር ያደረገችኝ ጽናች በጣም በቃ ወደ መንፈሳዊ በደንብ እንድጠነክር አድርጋኛለች ብዙ ነገርን እንድተውን ያደረገችኝና እግዚአብሔር ይስጣት በዚህ አጋጣሚ አሜን ይስጣት ጽና ፊፊ በጣም ጠንካራ ሴት እንደሆነ ያደረጉኝ ማለት ብዙ ነገር ሊገጥምሽ ይችላል ብዙ ቻሌንጅ ሊገጥምሽ ይችላል ግን የሰይጣን ፈተና ነው ብለሽ እንድትተዩ ነው የሚያደርግሽ እና የሰው አስተያየት አለ በጣም የሚገልሽ ነገር የሰው አስተያየት አለና እነሱን ሁላ በቃ ጆሮ ዳባ ልበስ ብለሽ ልትታያቸው ትችያለሽ የቤተሰብ ፈተናም አለ በአንድ በኩል በቃ ሁሉንም ግን እግዚአብሔር አንዱን ሲፈትንሽ አንዱን መንገድ ሲዘጋብሽ አንድ ደግሞ ያስተካክልልሻልና ብዙ ነገር አሳልፊያለሁ ባለው ህይወቴ ብቻ ቅዱስ ዮሐንስና መቤታችን ተመስገን ሁለቱ ይመስገኑልኝ እግዚአብሔር ይመስገን ሁሉን ነገር ችዬ ወደፊት እንድራመድ አድርጎኛል ወደ ኋላ እንዳልመለስበት ጠንካራ መሆን ፈልጋለሁ አሁንም ደካማ ነኝ ብዬ ነው ማስበው ብዙ ነገር ይቀረኛል ወደ መንፈሳዊነት ሙሉ ለሙሉ ለመግባት እና ከእግዚአብሔር ጋር እስቲ በደንብ ለመጠንከር ፈልጋለሁ ከዚህ በኋላ በዚህ አጋጣሚ እንደው መልእክት ማስተላለፍ የምትፈልጊ ከሆነና ማመስገን የምትፈልጊው አካል ካለ ድሉ ልስጥሽ መልእክት ማስተላለፍ የምፈልገው ማለት አንዳንድ ሰው አለ እንትን በቃ እንደዚህ ወደ ኦርቶዶክሳዊነት መመለስ ማለት በቃ ብዙ ነገር በጣም ብዙ ነገር የሚያሳጣ ይመስላል ግን ማሳጣት አይደለም ያን ነገር ብታጩም ታገኛለሽ እኔ አሁን ዳንስ ትቻለሁ ብዙ ነገር ትቻለሁ እና ያን ነገር ተመተው ቀላል ማለት ጾም ጸሎት ነው የሚያስፈልገው ሮባርብ መጾም በተለይ ዋናው እሷ ነችና ሮባርብ ጾመሽ ምናምን እግዚአብሔርን ከጠየቅሽ የሚያሳፍርሽ ነገር የለም ብቻ ከልብሽ እግዚአብሔርን መጠየቅ አለብሽ እግዚአብሔርን ጠይቁት ወደዚህ ህይወት ተመለሳላችሁ እና ማመስገን ፈልገው ደግሞ መጀመሪያ እግዚአብሔርን ነው እመቤታችን ቅድስት ድንግል ማርያም ዮሐንስ አባቴ በጣም ወነት ቃል የለኝም ለነሱ እነሱ ህይወቴ ውስጥ ባይኖሩ ኖሮ በቃ ባዶ ነበር መሆን እንደዛ ኃጢያተኛም ሆኚ አልገፉኝም እግዚአብሔር እንግዲህ ሲጣራሽ እንደዚህ ነው እና ቤተሰቦቼ በመቀጠል ጽና ፊፊ በጣም እስከ ቤተሰቦቻቸው ላኔ በጣም ትልቅ ነገር ነው ያደረጉልኝ እንደዚህ ነው ቢጊ ራሱ ብገልጽ ሰዓት ራሱ አይበቃኝምና እግዚአብሔር ይስጣቸው እናንተንም አመሰግናለሁ እዚህ ላይ ስለጋበዛችሁ እኛም በጣም እናመሰግናለን እኔ ራሴ ካንቺ ህይወት በጣም ብዙ ነገር ተምሬያለሁ ትልቅ የህይወት ልምድ ሳትፈሪ ሰው ምን ይለኛል ሳትይ መተሽ ለኔም ለተመልካቾቼም ስለአጋራሽ በእግዚአብሔር ስም በጣም እናመሰግናለን እግዚአብሔር ያክብርልን አመሰግናለሁ ተመልካቾቻችን የዛሬ ቆይታችን ይህን ይመስላል በጣም ትንሽ ደቂቃ ነው የቆየነው ግን ቢሆንም በዚህ ውስጥ በጣም ብዙ ትምህርት እንዳገኘውበት ምንም አንጠራጠርም ማለት ነው በቀጣይ ከሌላ እንግዳ ጋር እስከምንገናኝ ድረስ ቸር ቆዩልኝ